ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት። ይጠቅሙታል። ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት። ሰላም እንደናችሁ የተከበራችሁ የከፍቲው ባድማጭ ተመልካች ቤተሰቦቼ፣ ሰላም ታይ በያላችሁበት ከናንተ ጋር ይድረስ። ሰላም ነው። እግዚአብሔር ይመስገን። በዛሬው ፕሮግራሜ እንደተለመደው ሁሉ ጊዜ ማክሰኞ ወይም ሮብ ከሁለቱ ባንዱ ቀን የምንዛሬ መረጃ እንደምለቅ ይታወቃል። ስለዚህ የዚህ ሳምንት የምንዛሬ መረጃን በተመለከተ ምንዛሬ መረጃ ሰጣችኋለሁ ማለት ነው። አብራችሁኝ እንድትቆዩ ጋብዛችኋለሁ። ከተለመደው ውጪ ደግሞ የወርቅ ዋጋም ከዚህ በኋላ ከምንዛሬ ጋር አብሬ ይዤላችሁ የምቀርብ ስለሆነ በዚሁ የወርቅ ዋጋ ማውቀ የምትፈልጉ ሰዎችን በየሳምንቱ ማክሰኞ ወይም ሮብ ከሁለቱ ባንዱ ቀን በማወጣው የምንዛሬ መረጃ ላይ የምታገኙ ይሆናል። በዛሬው መረጃ እንግዲህ የዶላር፣ የፓውንድ ስተርሊንግ፣ የአውስትራሊያ ዶላር፣ ዩሮ፣ የስዊዝ ፍራንክ፣ ካናዳ ዶላር፣ የሳውዲ ሪያል፣ የዩናይትድ አረብ ኤምሬት ድርሃም፣ ኩዌት ዲናር፣ ባህሬን ዲናር፣ ኦማን ሪያል፣ ኳታር ሪያል፣ ጆርዳን ድርሃም፣ የደቡብ አፍሪካ ራንድ፣ የእስራኤል ሰቅል እንዲሁም የኖርዌይ ክሮን በምንዛሬ መረጃ አካትቻለሁ። እንዲሁም ደግሞ የ24፣ የ22፣ የ21 እና የ14 እንዲሁም የ18 ካራት ወርቅ ዋጋቸው በኢትዮጵያ በብር ምን እንደሆነ መረጃ ሰጣችኋለሁ። አብራችሁኝ ሁኑ። ቪዲዮ ላይክ አድርጉ። አዲስ የገባችሁ ካላችሁ ቻናሉን ሰብስክራይብ አድርጉ። መልካም ጊዜ። ወደ መረጃው። አንድ የአሜሪካ ዶላር በዛሬው ዕለት በኢትዮጵያ የሚመነዘረው 39 ብር ከ90 ሳንቲም ነው። እንደዚሁም ደግሞ 100 የአሜሪካ ዶላር 3990 ብር ሆኗል። ፓውንድ አንዱ በ53 ብር ከ79 ሳንቲም ሲመነዘር 100 ደግሞ በ5370 ብር እየተመነዘረ ይገኛል። የአውስትራሊያ ዶላር አንዱ በ31 ብር ከ53 ሳንቲም ሲመነዘር 100 ደግሞ በ3153 ብር እየተመነዘረ ይገኛል። ዩሮ አንዱ በ48 ብር ከ48 ሳንቲም ሲመነዘር 100 ደግሞ 4848 ብር ሆኖ ተመዝግቧል። የስዊዝ ፍራንክ አንዱ በ42 ብር ከ31 ሳንቲም ሲመነዘር 100 ደግሞ በ4231 ብር እየተመነዘረ ይገኛል። የካናዳ ዶላር አንዱ በ28 ከ62 ሳንቲም እየተመነዘረ ሲሆን 100 ደግሞ በ2862 ብር እየተመነዘረ ይገኛል። የሳውዲ ሪያል አንዱ በ9 ብር ከ62 ሳንቲም እንደዚሁም ደግሞ 100 በ962 ብር እየተመነዘረ ይገኛል። የዩናይትድ አረብ ኤምሬት ድርሃም አንዱ በ9 ብር ከ83 ሳንቲም እንዲሁም 100 ደግሞ በ983 ብር እየተመነዘረ ይገኛል። የኩዌት ዲናር አንዱ በ132 ብር ከ39 ሳንቲም ሲመነዘር 100 ደግሞ በ13239 ብር እየተመነዘረ ይገኛል። የባህሬን ዲናር አንዱ በ106 ብር ከ51 ሳንቲም ሲመነዘር 100 ደግሞ በ10651 ብር እየተመነዘረ ይገኛል። ኦማን ሪያልን ስንመለከት አንዱ በ104 ብር ከ15 ሳንቲም ሲመነዘር 100 ደግሞ በ10415 ብር እየተመነዘረ ይገኛል። የኳታር ሪያል ቀጥሎ የምናገኘው ነው። የኳታር ሪያል አንዱ በ11 ብር ከ00 ሳንቲም ሲመነዘር 100 ደግሞ በ1100 ብር እየተመነዘረ ይገኛል። የጆርዳን ድራም አንዱ በ56 ብር ከ48 ሳንቲም ሲመነዘር 100 ደግሞ በ5648 ብር እየተመነዘረ ይገኛል። የደቡብ አፍሪካ ራንድ፣ የእስራኤል ሰቅል እንዲሁም የኖርዌይ ክሮን
ቀጣዩን መረጃ የሚይዙ ይሆናል። አንዱ የደቡብ አፍሪካ ራንድ በ2 ብር ከ71 ሳንቲም ሲመነዘር 100 ደግሞ በ271 ብር እየተመነዘረ ይገኛል። የእስራኤል ሰቅል አንዱ በ12 ብር ከ26 ሳንቲም ሲመነዘር 100 ደግሞ በ1226 ብር እየተመነዘረ ይገኛል። የኖርዌይ ክሮን አንዱ በ4 ብር ከ24 ሳንቲም ሲመነዘር 100 ደግሞ በ424 ብር እየተመነዘረ ይገኛል። ይሄ እንግዲህ የሳምንቱ የተመረጡ ሀገራት ምንዛሬ ነው። የወርቅ ዋጋን እንመልከት። 24 ካራት 1 ግራም ወርቅ በ2413 ብር ከ64 29 ሳንቲም እየተሸጠ ይገኛል። 22 ካራት ወርቅ በአዲስ አበባ ውስጥ ወይም በኢትዮጵያ በ2212 ከ50 60 ሳንቲም እንደዚሁ እየተሸጠ ይገኛል። 21 ካራት ወርቅ ደግሞ 1 ግራም ወርቅ በ2111 ብር ከ93 ሳንቲም እንደዚሁ እየተሸጠ ይገኛል። 18 ካራቱ 1810 ብር ከ23 ሳንቲም እንደዚሁ እየተሸጠ ይገኛል። 14 ካራቱ ደግሞ 1407 ብር ከ95 ሳንቲም እየተሸጠ ይገኛል። 24 ካራት 1 ግራም ወርቅ በ2413 ብር ከ64 29 ሳንቲም እየተሸጠ ይገኛል። 22 ካራት ወርቅ በአዲስ አበባ ውስጥ ወይም በኢትዮጵያ በ2212 ከ50 60 ሳንቲም እንደዚሁ እየተሸጠ ይገኛል። 21 ካራት ወርቅ ደግሞ 1 ግራም ወርቅ በ2111 ብር ከ93 ሳንቲም እንደዚሁ እየተሸጠ ይገኛል። 18 ካራቱ 1810 ብር ከ23 ሳንቲም እንደዚሁ እየተሸጠ ይገኛል። 14 ካራቱ ደግሞ 1407 ብር ከ95 ሳንቲም እየተሸጠ ይገኛል። ይሄ እንግዲህ የወርቅ ዋጋ ነው። ብዙዎቻችሁ እንግዲህ አንዳንዶቻችሁ ማለት ይቻላል በኢራቅ የምትኖሩ ኢትዮጵያውያን የኢራቅን ገንዘብ ጠይቃችሁኛል። የኢራቅ ገንዘብ ኢትዮጵያ ውስጥ አይመነዘርም። እናንተም ወደ ኢትዮጵያ ውስጥ ይዛችሁ ስትመጡ ወደ ዶላር ቀይራችሁ ይዛችሁ ብትመጡ መልካም ነው፣ ምክንያቱም ኢትዮጵያ ውስጥ አይመነዘርም። ሌላው የሊባኖስን የቤሩት ወይም ቤሩት ሊባኖስ ብዙ ግራ ነው የሚገባኝ፣ ከተማው የትኛው ስሙ እንደሆነ አላስተዋልኩትም። የቤሩት ገንዘብ ሊብነን የጠየቃችሁኝም አላችሁ። እናንተ ወደ ኢትዮጵያ ገንዘብ አይቀየርም፣ በጣም ትንሽ ነው። ስለዚህ እሱን አላካተትኩትም። ወደ ዶላር ቀይራችሁ በዶላር ይዛችሁ ብትመጡ ነው ጥሩ። ስለዚህ ይህንን ታሳቢ ብታደርጉ ጥሩ ነው። ስላደመጣችሁኝ ከልብ ነው የማመሰግነው። ይህ ከፍትዩብ ነው። ለዛሬው የተዘጋጀው መረጃ ይሄ ነው። ሳምንት ስንገናኝ በተመሳሳይ እንደዚሁ ምንዛሬ የምነግራችሁ ይሆናል። ለዛሬው ግን ይህን ይመስላል። በሌላ ቪዲዮ በሌላ ርዕስ እስክንገናኝ እስከዛው ቸሩ ሁሉ ይጠማችሁ። አንድ የአሜሪካ ዶላር በዛሬው ዕለት በኢትዮጵያ የሚመነዘረው 39 ብር ከ90 ሳንቲም ነው። እንደዚሁም ደግሞ 100 የአሜሪካ ዶላር 3990 ብር ሆኗል። ፓውንድ አንዱ በ53 ብር ከ79 ሳንቲም ሲመነዘር 100 ደግሞ በ5370 ብር እየተመነዘረ ይገኛል። የአውስትራሊያ ዶላር አንዱ በ31 ብር ከ53 ሳንቲም ሲመነዘር 100 ደግሞ በ3153 ብር እየተመነዘረ ይገኛል። ዩሮ አንዱ በ48 ብር ከ48 ሳንቲም ሲመነዘር 100 ደግሞ 4848 ብር ሆኖ ተመዝግቧል። የስዊዝ ፍራንክ አንዱ በ42 ብር ከ31 ሳንቲም ሲመነዘር 100 ደግሞ በ4231 ብር እየተመነዘረ ይገኛል። የካናዳ ዶላር አንዱ በ28 ከ62 ሳንቲም
እየተመነዘረ ሲሆን 100 ደግሞ በ2862 ብር እየተመነዘረ ይገኛል። የሳውዲ ሪያል አንዱ በ9 ብር ከ62 ሳንቲም እንደዚሁም ደግሞ 100 በ962 ብር እየተመነዘረ ይገኛል። የዩናይትድ አረብ ኤምሬት ድርሃም አንዱ በ9 ብር ከ83 ሳንቲም እንዲሁም 100 ደግሞ በ983 ብር እየተመነዘረ ይገኛል። የኩዌት ዲናር አንዱ በ132 ብር ከ39 ሳንቲም ሲመነዘር 100 ደግሞ በ13239 ብር እየተመነዘረ ይገኛል። የባህሪን ዲናር አንዱ በ106 ብር ከ51 ሳንቲም ሲመነዘር 100 ደግሞ በ10651 ብር እየተመነዘረ ይገኛል። ኦማን ሪያልን ስንመለከት አንዱ በ104 ብር ከ15 ሳንቲም ሲመነዘር 100 ደግሞ በ10415 ብር እየተመነዘረ ይገኛል። የኳታር ሪያል ቀጥሎ የምናገኘው ነው። የኳታር ሪያል አንዱ በ11 ብር ከ00 ሳንቲም ሲመነዘር 100 ደግሞ በ1100 ብር እየተመነዘረ ይገኛል። የጆርዳን ድራም አንዱ በ56 ብር ከ48 ሳንቲም ሲመነዘር 100 ደግሞ በ5648 ብር እየተመነዘረ ይገኛል። የደቡብ አፍሪካ ራንድ፣ የእስራኤል ሰቅል እንዲሁም የኖርዌይ ክሮን ቀጣዩን መረጃ የሚይዙ ይሆናል። አንዱ የደቡብ አፍሪካ ራንድ በ2 ብር ከ71 ሳንቲም ሲመነዘር 100 ደግሞ በ271 ብር እየተመነዘረ ይገኛል። የእስራኤል ሰቅል አንዱ በ12 ብር ከ26 ሳንቲም ሲመነዘር 100 ደግሞ በ1226 ብር እየተመነዘረ ይገኛል። የኖርዌይ ክሮን አንዱ በ4 ብር